በመመሪያውም ምግብ ነክ የሆኑና ያልሆኑ ተብሎ ስለተቀመጠ መመሪያውን እያወቅን ነው ይግባ ያልነው። አንድ ሁላችሁም ማወቅ ያለባችሁ ግን እነዚህ ሀይ ኤነርጄቲክ ቢስኩት በእያንዳንዱ ግጭትና ውጊያ ባደረግንባቸው ቀጠናዎች ምሽግ ላይ እያገኘናቸው ነው። በተለይ እነዚህ ለህፃናት አልሚ ምግብ ተብለው የታሸጉ ብስኩቶች፣ በጣም ሀይ ኤነርጂ ያላቸው ብስኩቶች በጠላት ምሽግ ውስጥ እያገኘናቸው ነው። ጥያቄዎች ላይ በተወሰኑት መከላከያን በሚመለከት በተነሱት ላይ የተወሰነ መልስ መስጠት እፈልጋለሁ። አንዳንዶቹም ሌሎች አወያዮች ይመልሷቸዋል ብዬ አምናለሁ። የመጀመሪያ የተነሳው እኔ እስከገባኝ ጊዜ ድረስ የፕራይም ሚኒስተሩ ግራንት የጠየቀው የፕራይም ሚኒስተሩ ሌተር፣ ሁሉም ነገር የሚገዛው በዛ ሌተር ነው። ፐርሚሽን ያለው የሚለው ታሳቢ የሚያደርገው እሱን ነው። ኤንጂዎቹ ወደ ሀገር ውስጥ ገብተው ኦፕሬት እንዳደረጉ ፐርሚሽን የተሰጠበት ወረቀት፣ የፍቃድ ወረቀት ያላቸው ማለት እሱ ነው እንጂ ከእያንዳንዷ ጣቢያ፣ ወረዳ፣ ዞን ለማለት አይደለም። መመሪያውም ታሳቢ የሚያደርገው እሱ ነው። ፍቃድ የተሰጣቸው የሚለው በፌዴራል ደረጃ ከፕራይም ሚኒስተር ኦፊስ ትግራይ ውስጥ ኦፕሬት እንዳደረጉ ፍቃድ የተሰጣቸው ድርጅቶች በሙሉ ፍቃድ እንዳላቸው ታሳቢ ይደረጋል። ዘንድ በዛ ፍቃድ ውስጥ የተካተቱ ሁሉ ፍቃድ አላቸው። እሱን በደንብ አንደርላይን ማድረግ ያስፈልጋል። ሌላው የፐርሚሽን ኖቲፊኬሽን የሚለው ነገር አዲስ ፐርሚሽን እዚህ የሚፈጠር አለ ብዬ አላምንም። እንደዛም አንጠብቅም። ኦልሬዲ ፐርሚሽኑ አለ። ኖቲፊኬሽን የሚያስፈልግበት ምክንያት አንዳንድ ጊዜ ለራሳችሁ ደህንነትም የሴኩሪቲ ኮንሰርን ያለበት ቦታ ላይ ሳታውቁ ብትሄዱ ኖቲፋይ ካረጋችሁ ቀድማችሁ የማይመረጥ እንደሆነ አንከለክላችሁም፣ የእናንተ ጉዳይ ነው። ግን ያለውን ሁኔታ ኖቲፋይ ስታደርጉ ነው ይሄ ጉዳይ ባታደርጉት፣ እንዲህ አይነት ኮንሰርን አለ፣ የሴኩሪቲ ኮንሰርን አለ፣ አንደር ኮንሰርን ሁነን እንሰራለን ካላችሁ ሪስኩን ተሸክመው ድርጅቱ ይሰራል ማለት ነው። ስለ ኖቲፋይ ማድረጉ አንደኛ ለዛ ይጠቅማል። ሁለተኛ ኖቲፋይ ማድረጋችሁ ወደዚህ ቀጠና በተለይ ከዋና መስመር ውጭ ወዳሉ ቀጠናዎች ስትሄዱ ኖቲፋይ ማድረጋችሁ ለእናንተ ካለው የሴኩሪቲ ኮንሰርን ብቻ ሳይሆን በዛ መስመር ላይ ኖርማል ያልተለመዱ ቼክ ፖይንቶች ይኖሩና ግን አክሰስ ስታደርጉ ከተለያየ የሴኩሪቲ ስቴክሆልደርስ እንትኖች ይገጥማሉ፣ ቻለንጆች ይገጥማሉ። ማነህ? ወደ የት ነህ? በዛ አልፈህ ለማልሰጥ ነው ምናምን። ኖቲፊኬሽኑ ካለ ግን እንዲህ አይነት ሰፕላይ በዚህ መስመር ስለሚኖር አክሰስ ፍሪ አድርጉላቸው የሚል መመሪያ ለመስጠት ያግዛል። ስለዚህ የፐርሚሽንና የኖቲፊኬሽን ጉዳይ ለይቶ ማየት ያስፈልጋል። ፐርሚሽኑ ዋንስ ፐርሚሽን አግኝታቸው ገባቸው በኋላ ሌላ ፐርሚሽን አያስፈልግም። ኖቲፊኬሽኑ ግን ፎር ቦት ሳይድስ በጣም ያስፈልጋል። የማያስፈልግ ዲሊያንስ ለማለት ነው፣ ለማስወገድ። ይሄ መመሪያ ሁሉንም በክልሉ በትግራይ ክልል ያሉ የጸጥታ አካላት ይገዛል። የማንም ይሁን በትግራይ ቴሪቶሪ ውስጥ ያለ ቼክ ፖይንት ላይ ያለ ኃይል በዚህ መመሪያ ይገዛል። እውነት ነው፣ አንዳንድ ቦታ ላይ አለመግባባቶች ይኖራሉ። ቼክ ፖይንት ላይ የቆየ አህዱ ወጥቶ ሌላ አዲስ አህዱ ሲገባ ቶሎ የተለመደው አሰራር ላይ ለመግባት የሚፈጀው አንዳንድ ጣውረዶች ይኖራሉ። እሱን ማስተካከል ይኖርብናል። በየጊዜው እናንተ በምታቀርቡት ኮንሰርን በእኛ ክትትል ማስተካከል ይኖርብናል። መመሪያው ግን ሁሉንም ይገዛል። በጊዜያዊ አስተዳደሩ ቴሪቶሪ ውስጥ ያለ ማንኛውም የጸጥታ ኃይል በዚህ መመሪያ ይገዛል። የከሌ ነው የከሌ ነው የሚል ልዩነት ሳይፈጠር ለዛ እንሰራለን። እሱም ነው እየሰራን ያለ ነው። የተለየ ይሄ መመሪያ የማይገዛው አካል የለም ለማለት ነው። ይሄ ከመኪናዎች እጥረት ጋር መወሰድ ጋር ምናምን የተባለው ነገር ከተወሰዱት በላይ ወሬውን አሁን እያስቸገረ ያለው ባለፈው ሳምንት የተወሰኑ መኪኖች የተወሰኑ አካባቢዎች ላይ የመከላከያ የኃይል እንቅስቃሴ ስለነበረ የኃይል እንቅስቃሴው እዛው እያለ የእናንተንም ችግር የሚፈታ ነው። ተደራሽ ያላደረጋቸዋቸውን አካባቢዎች እዛ እንቅፋት ያለ የሆነ ኃይል ጠርጎ በማስወጣት
አክሰስ እንዲገባ ለማድረግ ፎርስ ዲፕሎይመንት ግድ ነው እና እሱን ዲፕሎይ ስናደረግ የትራንስፖርቴሽን እጥረት በሚያጋጥምበት ጊዜ መኪኖች የነበረ ያለ ወደፊትም የሚኖር ነው። የሀገሪቱን ሀብት ተጠቅመህ ነው ደህንነትን የምታረጋግጠው፣ አዲስ ነገር አይደለም። ግን መኪኖችን ስንወስድ ለምን ያህል ጊዜ ነው፣ የትኞቹ መኪኖች ናቸው፣ ኤፌሰር እንደ ሲኖትራ ቀለል ያሉ ተሽከርካሪዎች እያሉ እርዳታ የሚጭኑ ትላልቅ ተሳቢዎችን መውሰድ ተመራጭ አይደለም፣ አንመርጥም፣ እንደ አቅጣጫም አንከተልም። እንደዛም ሆኖ ከአቅማችን በላይ በሚሆንበት ጊዜ ለአንድ ቀን ለሁለት ቀን መኪና ልንዋስ እንችላለን። ችግሩ ለስንት ቀን ነው የሚዋሰው፣ የት ነው የሚሄደው የሚል ኮሚኒኬሽን መኖር አለበት። ዝም ብሎ ተወሰደ የሚባል ዛሬ ወስደነው ነገ ለሚመለስ መኪና ከጅቡቲ ጀምሮ እስከዚህ ድረስ የመኪና ሌላ ፍራስትሬሽን መደበቅ ምናምን ቅድም የተባለው ነገር እንዳይፈጠር ኮሚኒኬሽን መኖር አለበት። መኪኖቹ መወሰዳቸው ግን ለእናንተ ስራ መቃናትም ለእርዳታውን ተደራሽ ለማግኘት ወደ ህብረተሰቡ ሞር ለመቅረብ በጣም የተቸገሩ የህብረተሰብ ክፍሎችን ከጁንታው ኃይል ጠርጎ የእርዳታ እድል እንዳገኙ ለማድረግ በሚደረገው ኦፕሬሽን እዛው እያለ የእናንተ ስራ አካል ነው ተብሎ መወሰድ ያለበት እንጂ አንዱ መኪና ወሳጅ አንዱ ኮምፕሌን አቅራቢ መሆን ያለበት አይመስለኝም። እንደዛም ሆኖ ግን ስንወስድ ክሪቲካል ሰፕላይ ላይ ያሉ ተሽከርካሪዎችን ላለመንካት ትራንስፖርቱን የምታጓጉዙ ድርጅቶች ጋር፣ በኃላፊነት የምትሰሩ ድርጅቶች ጋር ኮሚኒኬት ማድረግ የበለጠ ሴንስ ይሰጣል። እናንተም ሳታውቁት ለምን ያህል ጊዜ እንደተወሰዱ እጃቸው ላይ ያልገባ መኪና ወደ ግዳጅ እየተወሰደ ነው አሉ ተብሎ በያለበት ለመደበቅ ምክንያት የሚሆነው አልቧልታው ነው። ስለዚህ ኮሚኒኬሽኑ መጀመሪያ መፍጠር ይሻላል። አንዳንድ ጊዜ ኢስታብሊሽ ያደረግነው ኮሚኒኬሽን ስለሌለን በቆመበት መኪና እየፈለግ ትይዛለ። እሱ መስተካከል አለበት። ትራንስ ከሆነ ትራንስ፣ ሌላ ኤጀንሲ ከሆነ እንዲህ አይነት መኪኖች ለስራ እንፈልጋለን ለሁለት ቀን ለሶስት ቀን፣ ስለዚህ ወቁት፣ ከሶስት ቀን በኋላ እንመልሳለን፣ ከዚህ ወደዚህ ነው የምንወስደው የሚለውን ነገር መንገድ ላይ ያስፈልግ ይችላል፣ ሴኩሪቲ ኮንሰርን ስላሉ። እሱን ግን ኮሚኒኬት ማድረግ አለብን ለማለት ነው ገዜን ያነሳው። ግን ከመኪኖቹ በላይ እኔ የማውቀው አሁን እዚህ በአዲግራትና መቀሌ መካከል ስድስት ተሳቢዎች ነው የወሰድነው። ስድስት ተሳቢዎች ጠቅላላ ትግራይ ውስጥ ያለ ተሽከርካሪ ለመደበቅ ምክንያት የሆኑት ከስራው በላይ ወሬው በጣም ኔጌቲቭ እንትኑ ስለሚጎላና እዛ ላይ ያለ ማኒፑሌሽን የፈጠረው ችግር ስለሆነ ሲስተማቲክ አድርገን በኦፊስ ደረጃ ኮሚኒኬሽኑን በማድረግ ጫጫታውን መቀነስ እንችላለን። መዋዋሱ ግን መኪና ይኖራል። ዛሬም ወደፊት ማንነካም ብለን ፕሮሚስ መግባት አንችልም። ቢኮዝ ተጋግዘን ስራ መስራት አለብን። ቅድም የተባለውም ተመሳሳይ ነው። ለምሳሌ አሁን የሴኩሪቲ ኮንሰርን ያለበት አካባቢ መኪኖች ሳያውቁ ሄደው ለቀናት እዛ ይቆያሉ። የሴኩሪቲ ኮንሰርኑ ክሊር እስከሚደረግ ድረስ፣ እዛ ያለ ኃይል ተመቶ እስከሚጠረግ ድረስ፣ መንገዱ አክሰሰብል ነው እስከሚባል ይቆማሉ። ጭነው እውነት ነው ጊዜ ይሄዳል፣ ሪሶርስ አለ፣ ብዙ ኮስት አለው። ስለዚህ ለዚህ የሚሻለው ነገር ምንድን ነው? ይህንን እርዳታ የምታስተባብሩ ድርጅቶችና የሴኩሪቲ ኃይሉ ከሰሜን እዝ፣ ከምስራቅ እዝ፣ ከደቡብ እዝ፣ ከምዕራብ ምናምን ተብሎ ሁሉም አዛዦች ጋር ሰሜን ምዕራብ የምትወስዱ ከሆነ ሰሜን ምዕራብ ካለ እዝ ጋር ኮሚኒኬሽን መፈጠር አለበት። እዛ ያለ ኦፕሬሽን ኦፊሰር ወደዚህ እርዳታ ልንወስድ እየፈለግን ነው፣ ምን ኮንሰርን አላቸው፣ አክሰሰብል ነው ወይ መጠየቅ አለባቸው። በሰሜን እዝ ቀጠና ከሆነ በተመሳሳይ መንገድ። ስለዚህ መፍትሄው ምንድን ነው? እርዳታ ዲስትሪቢዩት የምታደርጉ ኤጀንሲዎች ለስራችሁ መቃናት ሲባል ከጸጥታ ኃይሉ ጋር በቅርበት ስሩ። ስትሰሩ መኪና ስንፈልግም በቀላሉ እናገኛለን። ወደ የት እንደምትልኩና መላክ እንደማይገባቸውም አድቫይዝ ትደረጋላችሁ። ቁሞ አላግባብ ቁሞ ከሆነ እንኳን መመለስ እንኳን ቢኖርባቸው ከተነጋገር ፈጥነው እንዲመለሱ ኤግዚት እንዳደረጉ የሴኩሪቲ ሽፋን እንሰጣለን ማለት ነው። እንደዚህ ለማድረግ የተሻለው መፍትሄ የሚመስለኝ እርዳታ በማካፈል ስራ ላይ ያላችሁ ድርጅቶች፣ ኤጀንሲዎች፣ ካምፓኒዎች ኮሚኒኬሽኑ ይፈጠር። እናንተና እኛ የሚል የማዶ መጠቋቋም ይቅርና ክሎዝሊ ቅረቡ፣ እንስራ። ለዚህ ህዝብ ነው የምንሰራው። በጋራ በተፋጠነ ጊዜ እርዳታውን የምናደርስበት ሁኔታ ይፈጠር ነው። አንዳንድ የእርዳታ ቁሳቁሶች ላይ ኮንሰርን አለን። ይሄ ሀይ ኤነርጀቲክ ብስኩት በየኬላው ለማለፍ እንቸገራለን ያላችሁት እውነት ነው። ይሄ ሪስክ ወስደን እኛ ልንለቀው እንችላለን። ይሂድ ብለን ልንለቀው እንችላለን። በመመሪያውም ምግብ ነክ የሆኑና ያልሆኑ ተብሎ ስለተቀመጠ መመሪያውን እያወቅን ነው ይግባ ያል ነው። አንድ ሁላችሁ ማወቅ ያለባችሁ ግን እነዚህ ሀይ ኤነርጀቲክ ቢስኩት በእያንዳንዱ ግጭትና ውጊያ ባደረግንባቸው ቀጠናዎች ምሽግ ላይ እያገኘ ናቸው ነው። በተለይ እነዚህ ለህፃናት አልሚ ምግብ ተብለው የታሸጉ ብስኩቶች፣ በጣም ሀይ ኤነርጂ ያላቸው ብስኩቶች በጠላት ምሽግ ውስጥ እያገኘ ናቸው ነው። ለህብረተሰቡ ለእርዳታ የሚፈልግ ለህፃናት አልሚ ምግቦች ናቸው ተብለው የተላኩ ብስኩቶች በአሸባሪ ቡድን በያዛቸው ምሽጎችና ቀጠናዎች ውስጥ በምግብ ፍጆታነት አንዳንድ ጊዜም እነዚህ ሸምገል ያሉ ደከም ያሉ ሰዎች
ዋና ምግብ አድርገው የሚወስዱት እሱን ነው። ብስኩት ወይ ሌላ ነገር ከመብላት እሱን ይመርጣሉ። ስለዚህ እዛ ስለምናገኘው ይሄ ምግብ የሚሄደው ለዚህ ቡድን ነው ብለን እናስብና እነዚህ ላይ ክልከላዎች እናደርጋለን። በአንጻሩ ይሄን ብለን ደግሞ አገልግሎቱን የሚፈልጉ እናቶች፣ ህጻናት፣ አልሚውን የሚፈልጉ ደግሞ ይጎዳሉ። ስለዚህ በመመሪያው ላይ እያወቅን ፈቅደነዋል፣ እያወቅን። ስለዚህ እናንተ እርግጠኛ መሆን ያለባችሁ ሁሉም ኤጀንሲስ የምታቀርቡት እርዳታ ምንም የትኛውም አይነት እርዳታ ይሆን ለትክክለኛ ተረጁ መድረሱን ማረጋገጥ ያስፈልጋል። እዛ የሚሰራ ሳቦታጅ አለ። ሁሉንም የሚወክል አይደለም። ሁላችሁንም በዛ መውቀስ አያስፈልግም። አንዳንድ ድርጅቶች በሂደት መረጃዎችን እያጠናከርን እስከ መካሰስ ልንደርስ የምንችል ዴሊበሬትሊ ለዚህ ኃይል ምግብ የሚያቀብሉ ድርጅቶች አሉ፣ ግለሰቦች አሉ። እርዳታውን ከሚያከፋፍለው ቢሮ ይጀምራል። እርዳታ በማከፋፈል ፍቃድ ወስደው ከሚሰሩ ድርጅቶች ቢሮ ይጀምራል። ሴራ ሽረባው ከዛ ነው የሚጀምረው። አንዳንድ ጊዜ እኮ እርዳታ መኪና እንዳይገባ የሴኩሪቲ ኮንሰርን በተከለከለባቸው ቀጠናዎች ላይ መኪኖች ገብተው እርዳታ አራግፈው ይወጣሉ። ለተወሰነ ጊዜ ያሰርናቸውም አሉ። ፋይናሊ ለህብረተሰቡ እነሱን ማሰር ለህብረተሰቡ የሚሄደውን እርዳታ ያጓትታል ብለን የለቀቅናቸው መኪኖች አሉ። ካልተለቀቁም ኮሚኒኬት ማድረግ ይኖርብናል። ሀውዜን ከባቢ ግጭት አለ። የሀውዜን መንገድ ዝግ ነው። የአድዋ መንገድ ዝግ ነው። ነበለትና ዳጋ ሐሙስ ላይ ግን 6 ተሳቢዎች አራግፈው መጥተዋል። ለማን ነው እርዳታ የሰጣችሁት ሲባሉ እኛ ለማን እንደሆነ አላውቅም፣ ታጣቂዎች መጥተው አስቆሙን፣ እዚህ አራግፋሉ ነበለት አራግፈናል ብለው ተናግረዋል። ይህን እርዳታ የወሰደው አሸባሪ ቡድን ነው። በረሃ የገባው አሸባሪ ቡድን ይህን እርዳታ የወሰደው። ጊዜያዊ መስተዳድር እዚህ ኮማንድ ፖስት ላይ ጀነራል ዮሐንስ ጋር ደውለን ስንጠይቅም ወደ ተባለው ቦታ ነበለትና ዳጋ ሐሙስ የላክነው እርዳታ የለም ብሎ ነው ኮንፊርም ያደረገን። ስለዚህ ላኪው አካል የሚያስተባብረው የሚመራው አካል ያላከው እርዳታ አስቸጋሪ በሆነ ሁኔታ ውስጥ ገብቶ እዛ አራግፈው የመጡ ተሽከርካሪዎች የሹፌሮቹ ስራ ነው ብለን አናምነው። ኔትወርክ አለ። እናንተ መፈተሽ ያለባቸው አካፋይ ድርጅቶች ኔትወርክ አለ። ከዚህ ጀምሮ በአስቸጋሪ ሁኔታ ገብተህ አራግፍ ተብሎ የተላኩ መኪኖች ይህን እያወቅን የተውነው ብዙ ነገር አለ። ይሄ መመሪያም ያለ ገደብ እርዳታ እንዲንቀሳቀስ ሲል ይሄን ሁሉ ችግር ይዞ እንደሚሄድ እናውቃለን። መሰረታዊ ለውጥ ስለማያመጣ ግን 15 ሜትሪክ ቶን እህል ተወሰደብን ብሎ ወንድሜ ጠይቋል። ማንም አይደለም የወሰደው፣ ይሄ ኃይል ነው የወሰደው። እንትን ችግር ነው፣ ቀለብ ችግር ነው። ለመኖር መብላት አለብህ፣ መጠጣት አለብህ። እኛ የመንግስት ሰራዊት እንኳን ኮንቲኒየስ የሆነ ሰፕላይ እያደረገ ብዙ ቻለንጆች አሉ። ይህ ኃይል ለመኖር መብላት ስላለበት ከእያንዳንዱ ገበሬ ከሚወስደው 10-15 ኪሎ እያለ ኮታ በሚጥለው ከሚወስደው ሬሽን እሷ ብቻ መኖር ስለማይችል ዝርፊያ ጀምሯል። አሁን ለክረምት የሚሆንም ዝርፊያ ማጠራቀም ጀምሯል። ስለዚህ ተናበን ለእሱ እንደማይደርስ፣ ለህገወጡ ኃይል እንደማይደርስ፣ ለተራበው ህዝብ እንደሚደርስ አድርገን ተናበን ከሰራን ችግር የለውም። በዛ መሀል የሚሰሩ ጥቃቅን ሳቦታጆች፣ ጥቃቅን የማይገባ ተግባር የማይገባ ስርጭት እንኳን ቢኖር ለብዙሃኑ ህዝብ ሲባል እንቀበለው ብለን ነው እያወቅን መመሪያውን በጋራ ያወጣ ነው። ይሄን ታሳቢ ቢደረግ ይሄ ኤነርጀቲክ ብስኩት የሚለው በተጨባጭ ስላገኘ ነው ነው እሱን መነሻ አድርጌ ለማንሳት የሞከርኩት። ሌላ እነዚህ ከውሃ ቁፋሮ ጋር ከምናምን ጋር የተያዘ ነገር መመሪያው ስለ ቼክ ፖይንት ነው የሚያወራው። ቼክ ፖይንት በሚመለከት ለወታደራዊ አገልግሎትና ለዚህ ኃይል አገልግሎት ይሰጣሉ የማይባሉ ማንኛውም ኖርማል እንቅስቃሴ በቼክ ፖይንት ላይ የመጉላላት ችግር ሊገጥመው አይችልም። አናቆምም። ውሃ ሊቆፍር የሚሄድ ለማህበረሰብ ሊቆፍር የሚሄድ ማሽን በኬላ ለምን ታልፋለ ብለን በምንም መለኪያ እናቆም አንችልም። ማቆምም የለብንም። የተለየ ፐርሚሽን ያስፈልጋልን ብዬ አላስብም። እንደዛ ከሆነ እያንዳንዷ ዴይሊ አክቲቪቲ በመመሪያ ትካተት የማለት ያክል ስለሆነ በእሱ ባናየው በዚህም ምክንያት የተጉላላ ወይም ቆም ያለሁ ብሎ የሚያቀርብ ድርጅት ካለ ግን ማስተካከያውን መውሰድ ያለብን እያለ እንጂ ኢች ኤንድ ኤቭሪ አክቲቪቲ በመመሪያው ላይ ማካተት የምንችልበት እድሉ ያለ አይመስለኝም። መመሪያው ክልከላ የሚያስፈልጋቸው እቃዎች በዝርዝር ቢያስቀምጥ ለአሰራር ያመቸናል የተባለው ትክክል ነው። የተፈቀዱትን ነው በሙሉ ያስቀመጠው። የተፈቀዱትን የተፈቀደውን ነገር ካስቀመጥ ከተፈቀደ ውጭ ያለው ነገር በተለይ ከሚሊተሪ ጋር የሚያያዝ ክልከላ አለው ማለት ነው። በኢምፕሊኬሽን እንደዛ እንደሆነ እንግባባለን በሚል ነው። ግን ሁላችሁም በቀላሉ እንደምትረዱት በየትኛውም ኬላ የጦር መሳሪያ ተተኳሽ፣ ለወታደራዊ አገልግሎት የሚውሉ የኮሚኒኬሽን እና የኮሚኒኬሽን አክሰሰሪዎች፣ ምናልባትም አድራሻቸው የማይታወቅ የሕክምና ቁሳቁስና መድኃኒቶች፣ በመመሪያው ላይ ምግብ ነክ ያልሆኑ መድኃኒቶችና ቁሳቁሶች ብሏል። ትክክል ነው። ይሄ በኤንጂኦ የሚምጣ በክልሉ ጤና ቢሮ የሚለፍ
ፐርሚሽን ባለው አካል እስከተጓጓዘ ጊዜ ድረስ እዚህ ላይ ክልከላ የለውም። አንዳንድ ጀግን ኬላዎች ላይ የማን እንደሆኑ የማይታወቁ ሚስተር ኤክስ ነኝም የማይል እክል የሚባል ኤንጂኦ ነኝም የማይል መድኃኒቶች በመኪናም በተናጠለም ይያዛሉ። ኬላ ላይ ወደ ክልል ጤና ቢሮ ሲደወልም አይ እኛ እንዲህ አይነት መድኃኒት አላክንም ይላል። እኔ ነኝ የሚል ኤንጂኦም አይኖሩም። እንዲህ አይነት የመድኃኒት ስርጭቶች በቀጥታ የአሸባሪ ቡድንና የእሱ ተላላኪዎች ገዝተው የሚይዟቸው ናቸው በሚል እኛ በቁጥጥር ስር እናውላለን። እኔ ነኝ ተሳስቼ ነው ዲስፓች ያልሰጠሁት እንደዚህ መግለጫ ያልሰጠሁት ብሎ የሚቀርብ ድርጅት ካለ አጣርቶ ሊወስድ ይችላል። ከዛ ውጭ እነዚህ መድኃኒትና መድኃኒት ነክ የሆኑ ነገሮች ወይ በክልሉ ጤና ቢሮ ወይ ፍቃድ በተሰጣቸው ኤንጂኦዎች አማካኝነት ይተላለፋሉ ብለን በማመን በመመሪያው ላይ የተፈቀዱ አድርገናቸዋል። ያለ ገደብ የሚተላለፉ ብለን በመመሪያው ተካተዋል። ከሁለት በአንዱ የተፈቀዱ ናቸው በሚል ማለት ነው። ወይ በክልሉ ጤና ቢሮ ወይ ደግሞ ህጋዊ ፍቃድ የተመዘገበ ህጋዊ ፍቃድ ባለው የፋርማሲ ንግድ ፍቃድ ባለው ሰው ወይም ደግሞ በዩኤን ኤጀንሲዎች ይመጣሉ የሚል ነገር በማሰብ ፍቁድ አድርገነዋል። ከዚህ ውጭ የሆነ እኔ ባለቤት የማይል ቼክ ፖይንት ላይ የሚያዝ ግን ማአት መድኃኒት አለ፣ ማአት የህክምና ቁሳቁስ አለ፣ መመርመሪያ መሳሪያዎች አሉ። ይሄ ኮንትሮባንድ ነው። በግለሰብም ከሆነ ወይ በረሃ ላለው አጥፊ የጥፋት ኃይል የሚሄድ ከሆነ ደግሞ መያዝ ስላለበት ይያዛሉ ማለት ነው። በዛ ብንረዳው የሚሻል ይመስለኛል። አንድ ጥያቄ አለ። የጸጥታ ሁኔታችን ምን ለውጥ አውጥቶ ነው ይሄ መመሪያ የወጣው የሚለው ነገር፣ የጸጥታ ሁኔታችን ራሱን ችሎ ቢገመገም ነው የሚሻለው። በእኛ እምነት እየተሻሻለ ብዙ ቦታዎች ከአሸባሪው ኃይል ቁጥጥር ውጭ ወጥተው አብዛኛው የትግራይ ማህበረሰብ የትግራይ ህዝብ በየትኛውም ዞን በየትኛውም ከባቢ ያለ ገደብ እርዳታ መድረስ የሚያስችል ሁኔታ አለን ብለን ነው የምናምነው። ይህ ኃይል ያለበት አካባቢ ብዙም ማህበረሰብ ያልሰፈረበት በጣም ቆላማ አካባቢዎች፣ ውስን በረሃማ አካባቢዎች ነው ያለው። ኦፕሬሽኑ እዛው አካባቢ ነው የሚካሄደው ካለን። ከዛ ውጭ ያለው ግን በየመንደሩ የተፈጠረ ክርቢት፣ ይሄ የተደራጀ ለዘረፋ አንዳንድ ጊዜ ለራሱ ለዘረፋ የሚጠቀም ታጣቂ የሚባል ከበረሃ ሸሽቶ የመጡ ወጣቶች ኑሯቸውን ለመግፋት በዛም በዚህም የሚተኩሱ የእርዳታ ስራውን የሚያስተጓጉሉ ግለሰቦች እና ቡድኖች ይኖራሉ። ምንም ይሄ ጥያቄ የለውም። እነዚህም በሚመለከት በየጊዜያዊ መስተዳድሩ ስር ያለው መዋቅር የራሱን ኃይሎች እያጠናከረ ሲሄድ እየጠረገ እርዳታ ስራውን በሚገባ ይመራል ተብሎ ነው የሚታሰበው። ከዛ ውጭ በሁሉም የትግራይ ዞኖችና ወረዳዎች እርዳታ ለማድረስ የሚያስቸግር የጸጥታ ሁኔታ የለም። ስለሆነም በዚህ ሁኔታ ውስጥ እርዳታ ስናደርስ መሳሳቦች ስላሉ እነዚህን መሳሳቦች በማስቀረት በህግ የሚመራ የቼክ ፖይንት ስርዓት ይኖረን ነው። ቼክ ፖይንት የግድ ነው። አገር ማንኛውም አገር እንኳን በእኛ በእንዲህ አይነት ሁኔታ ያለ ይቅርና አሁን ካለንበት ሁኔታ ውጭም ያለ አገር ቢሆን ቢያንስ የጉምሩክ ስርዓቱን ሬጉሌት ለማድረግ ቼክ ፖይንት ይኖረዋል። ስለዚህ ቼክ ፖይንት መብዛትና ማነስ የጸጥታ ሁኔታችንን መሻሻልና አለመሻሻል ያሳያል የሚል እምነት የለኝም። ቼክ ፖይንት መብዛቱ በየደረጃው ህጋዊ ስርዓቱን ተከትሎ መድረስ ያለበት እርዳታ እንዲደርስ፣ መጉላላት እንዳይፈጠር ታስቦ የወጣ እንጂ ሌላ ኢንቴንሽን የለውም። ሌሎች ኃይሎች ይህንን ጉዳይ አቢዩዝ ያደረጉ በጣም ትክክለኛ ኮንሰርን ነው። እኛ ይሄ ህግ ሲወጣ የአሸባሪ ቡድን አባላትና በየከተማ የተሰገሰጉ አባሎቹ፣ ወኪሎቹ፣ ሴሎቹ ለብዙሃኑ ብለን ያወጣነውን ህግ ለውህዳኑ ይጠቀሙበታል። በሚገባ እንደሚጠቀሙበት እናውቃለን። ግን ለህዝቡ ከማሰብና ለህዝቡ ከመድረስ በላይ ስላልሆነ በምንፈጥረው አሰራር፣ በምናደርጋቸው ኦፕሬሽኖች፣ በምናደርጋቸው ስምሪቶች ተጽዕኖውን መቀነስ ይቻላል ብለን ነው እያወቅን የገባንበት እንጂ አቢዩዝ ይደረጋል። መድኃኒት በሚል ስም መድኃኒት ይጓጓዛል። ምግብ ነክ የሆኑ ነገሮች በሙሉ ፍቁር ናቸው በሚል በሚችለው መጠን ምግብ ለማጓጓዝ ይሞክራል። ግን ይህን ፈርተን ብዙሃኑ እርዳታውን በጊዜ አግኝቶ መጠቀም የሚገባውን ነገር ሳይጠቀም ከሚጎዳ ውህዳኑ አቢዩዝ ሊያደርጉ የሚችሉትን አላግባብ ሊጠቀሙ የሚችሉበትን ይሄ የጥፋታ ሊጠቀም የሚችለውን ቀዳዳ ሁሉ በሌላ መንገድ እንዝጋው ብለን ነው አስበን መመሪያው የወጣ እንጂ መመሪያው የታለመለትን ዓላማ መምታት ብቻ ሳይሆን ላልታለመለት ዓላማም ሊውል እንደሚችል እያወቅን ነው የገባ ነው። የተነሳው ጥያቄና ኮንሰርን ግን ትክክል ነው የሚል ነገር ለማንሳት ነው። ሌላው ይሄ ከመከላከያና ፌዴራል ፖሊስ ጋር ተያይዞ መጨረሻ አካባቢ የተነሳው ጥያቄ እሱን ወደ መሬት ብናወርደው አሁን መተማማት አለ፣ እውነት ነው። በጅምላ አሁን ፌዴራል ፖሊስ በየኬላው ገንዘብ እየተቀበሉ ነው የሚያልፈው የሚለው ነገር ትንሽ
አጠቃላይነት እንዳይበዛው ዝም ብሎ ፐርሴፕሽን የወለደው ሆኖ ብዙ ፌዴራል ፖሊሶችን በጥራት እየሰሩ ያሉ ፌዴራል ፖሊሶችን አንደርማይን እንዳያደርግ የሞራሉን ጉዳይ እንዳይነካ አንዳንድ ጊዜ የምናቀርባቸው ክሶች ወይም አቤቱታዎች ሪዝነብሊ ብናያቸው እንጂ ሌባ ግለሰብ አይኖርም የሚል እምነት የለኝም። ሲጀመር በፌዴራል ፖሊስ እየተጠበቁ ያሉ ኬላዎች በጣም ውስን ናቸው፣ ቁጥራቸው ትንሽ ነው። ግን ስቲል ኢንዲቪጁዋልስ የዲስፕሊን ጉዳይ ስለሆነ ልክ ማንኛውም መስሪያ ቤት እንዳለው የኤቲክስ ችግር ሊኖሩ ይችላሉ። ግን ፌዴራል ፖሊስ በአጠቃላይ በሚል እሳቤ እንደዛ ባይቀመጥ ጥሩ ነው፣ ያደርጋሉ የሚል እምነት የለኝም። በተቀመጠው ስኮፕ ኢንዲቪጁዋልስ ይኖራሉ። ግን ጥቆማውን ያቀረብከው ወንድሜ ፕራክቲካሊ ለአክሽን ለመውሰድ እንዲመች እዚህ አካባቢ ላይ ያሉ እዚህ አካባቢ ላይ ብለህ ጥያቄውን አቅርበው ቢሆን ነው በጣም ፋንታስቲክ ይሆን ነበር። ካልሆነ ምንድን ነው በውጭ ከመድረክ ውጭ ይህን ጥቆማ በደንብ ስጠን፣ እንዲህ አይነት ሰዎች ሌቦችም ሊደበቁ ስለሚችሉ ያልካቸው በዝርዝር ወስደን አስፈላጊውን እርምጃ የጸጥታ ምክር ቤቱ አባል ስለሆነ የፌዴራል ፖሊስም አብረን የምናይበት ሁኔታ ይኖራል። በተመሳሳይ መንገድ ከመከላከያ ጋር የተያያዘውም እንደዛ እንደ ማንኛውም መስሪያ ቤት ኢንዲቪጁዋልስ ሌቦች፣ ሰራቂዎች የሆነ የሚያንጠለጥሉ ይኖራሉ። ያንጠለጠሏትን ነገር ይዘው ተዋጊ ዩኒት ጋር እንደማይቆዩም ያውቃሉ። በከተማ የመሸጥ ነገር አለ ያልከውን ነገር ኮንሰርኑን ታሳቢ አድርገን ስራ እንሰራበታለን። አሁንም ታንጀብል የሆነ ነገር ብትሰጠን ደግሞ ሞር ኢፌክቲቭ እንሆናለን እና በጥቆማ አይን ወስደን ስራ እንሰራበታለን። ፍጹም ነው ማለት ስለማንችል በእንዲህ አይነት ኬዎስ ባለበት ሁኔታ ውስጥ እንዲህ አይነት ኢንዲቪጁዋልስ በመሀል ሊያተርፉ የሚፈልጉ እንደሚኖሩ ታሳቢ በማድረግ ጥቆማውን በበጎ ጎን ወስደን ግን ደግሞ በሚገባው ሚዛን ሌላውን በጣም በጥሩ ሁኔታ እየሰራ ያለ የፌዴራል ፖሊስ የመከላከያ ኃይል ሞራል በማይነካ መንገድ ቢቀርብ መልካም ነው ብዬ አስባለሁ። ጥቆማውን ግን እንደ ፖዘቲቭ ኢኒሽቲቭ ወስጄ ስራ እንደምንሰራበት